ስለዚህ እኛ ምንድን ነን ማለት ነው? በእግዚአብሔር የተፈጠረ ያለ እግዚአብሔር መኖር የማንችልም። ያለ እግዚአብሔር መኖር የማንችልም። እኛ ዲፔንደንት ነን በእግዚአብሔር ላይ። ምክንያቱም እሱ ካላለ እንጠፋለን። ማንም ሰው እዚህ ምድር ላይ ማንም ሰው ምንም መኖር አይችልም። ማንም ሰው ሺህ ዓመት ሊኖር አይችልም። ማንም ሰው እዚህ ምድር ላይ እንደሚፈልገው በቀኝነት እንጂ ነው ብሎ ሊወስን አይችልም። ምክንያቱም በራሳችን መወሰን የምንችለው ነገር የለም። ምሱም ነን እኛ ምሱም ነን። ከእግዚአብሔር ነው የመጣ ነው እና በእግዚአብሔር ላይ ዲፔንድ ሆነናል። እና በዚህ በሰለጠነ ዓለም በእግዚአብሔር ላይ ዲፔንደንት መሆናችንን ግን ብዙ ጊዜ እንረሳዋለን፣ በቀላሉ እንረሳዋለን። ሳይንሱን ስናይ፣ የሚመጣውን የሚያልፈውን ነገር ስናይ፣ የምንሰማው ነገሮች ስናይ ብዙ ጊዜ እንረሳዋለን። እና ግን ልክ ከችግር ጋር ፌስ ቱ ፌስ ስንገናኝ፣ ፊት ለፊት ስንገናኝ፣ ችግር ሲገጥመን ሰዎች ምን እናደርጋለን? በራሳችን ኃይል ሁሉን ነገር ለማድረግ እንሄድና ልክ ችግር ሲገጥመን ያኔ ስንጋፈጥ ከግድግዳ ሄደን ስንላጠም ያን ጊዜ ውሱን መሆናችንን ስናቅ ያን ጊዜ አቅም እንደሌለን ስናቅ ያን ጊዜ በራሳችን ብቻ ሁሉን ነገር ማድረግ እንደማንችል ስናቅ ያን ጊዜ ወደ እግዚአብሔር እንመለሳለን። ባህሪያችን የሚታይ ነገር ማለት ነው። ባህሪያችን ነው ኤክስፒሪየንስ እንደምንረዳ ማለት ነው። ከችግር ጋር ስንገናኝ ወዲያውኑ እኛ ረዳት የለን ደካማ መሆናችንን እናቃለን። ህይወታችን በእግዚአብሔር እጅ መሆኑን እናቃለን። በሌላ በጎኑ ደግሞ የፈጠረን እግዚአብሔር የማያልቅ ደግ ነው፣ ጥበበኛ ነው። እና እግዚአብሔር ሲፈጥረን ደግሞ አላማ አለው። እኛም ሲፈጥረን አላማ አለው። እግዚአብሔር እኛን የፈጠረበት አላማ ምን እንደሆነ ታውቃላችሁ? እግዚአብሔር እኛን የፈጠረበት አላማ እኛን ደስተኛ ለማድረግ ነው። እኛ ደስተኛ እንድንሆን ነው እግዚአብሔር የፈጠረን። በቃ ሌላ አላማ የለም እግዚአብሔር። ብዙ ጊዜ ሰዎች ምን ይላሉ? እግዚአብሔር የፈጠረን እሱን እንድናገለግል። አዎ ትክክል፣ እሱ እንድናገለግል ነው። ግን እሱን የምናገለግለው እንደ ባህሪ አይደለም። ማገልገል ስንል ብዙ ጊዜ የምናየው በኔጌቲቭ ነው። አይደለም፣ ደስተኛ እንድንሆን ነው እግዚአብሔር የፈጠረን፣ ደስ ብሎ እንድንኖር ያ ነው። እና እግዚአብሔር ልባችንን ፈጥሯል። ያቺ ልብ ደግሞ እግዚአብሔርን ትፈልጋለች። ወደ ፈጣሪዋ ወደ ሶርሷ ብዙ ጊዜ ትገናኛለች። ሰዎች ደስተኛ ማንሆነ ብዙ ጊዜ ያቺ መንገድ ስትቆሽሽ ነው። ያቺ መንገድ በመሀል ላይ የሆነ ነገር ሲያጋጥማት ደስታችን ይቀራል፣ ደስተኛ አንሆንም። የመረበሽ አለ፣ አለመረጋጋት አለ። ለምንድን ነው? ያቺ ነጥብ ጠፍታለች ማለት ነው። ስለዚህ እውነተኛ ደስታ የምናገኘው ከእግዚአብሔር ጋር ልባችን ሲገናኝ ነው። ሙሉነትና ሰላም የምናገኘው በሱ ብቻ ነው። ሌሎች ነገሮች ሀብት፣ ጤና፣ ስልጣን፣ ችሎታ፣ ሁሉ ነገር እንበለው፣ እነዚህ ሁሉ የደስታ ምልክቶች ናቸው። ትንሽዬ የደስታ ምልክቶች ናቸው። እውነተኛ ዘላቂ ሰላም ግን ያለው እግዚአብሔር ነው። እና ሁሉም ነገር ውድ የሚሆነው ከእግዚአብሔር ጋር ሲሆን ነው። ስለዚህ ኦሪጂናችን ማን ነው ማለት ነው? እግዚአብሔር ነው። ይሄ ነው የመጀመሪያው ነጥብ ማወቅ ያለብን ነገር፣ ይሄ ነው እግዚአብሔር ማወቅ ነው። ሌላው ይሄንን ካለ ኦሪጂናችን እሱ ከሆነ ሁለተኛ ያልኳችሁ ማንነኛ ማንነኝ እኔ ማንነኝ እኔ ማንነኝ የሚለውን ስናይ እንዴት መጣሁ እዚህ ምድር ላይ ምንድን ነው የማደርገው ማንነኝ እኔ ብለን ስናይ እኛ የነፍስና የስጋ ጥምር ነን። ሰዎች ነፍስና እግዚአብሔር ሲፈጥረን ሁለት ነገር ነው የፈጠረልን፣ ነፍስና የስጋ ጥምር ነው። እየተከተላችሁኝ ከሆነ ምልክት ስጡኝ አልፎ ተቋርጬ እንዳለን እና የስጋና የነፍስ ጥምር ነን። ነፍሳችን ዘላለማዊ ነች፣ እማትሞት ነች። ስጋችን ደግሞ ጊዜያዊ ነው፣ የሚሞት ነው። ስለዚህ ሶልና ቦዲ የሚለው ማለት ነው። ያ ስፒሪቹዋል የሆነው ነገር ምንድን ነው? የማይሞት ነው። የማይሞት ብቻ አይደለም፣ ኢማቴሪያልም ነው። ስጋችን ማቴሪያል ነገር ነው፣ ቁሳቁስ ነው፣ የሚነካ ነገር ነው። አይን እጅ ብለን ስጋችን ነው። እጃችን ሊቆረጥ ይችላል በአደጋ፣ እግራችን አይናችን ሊጠፋ ይችላል። ቁሳቁስ ነገር ነው። ያቺ ግን አለች፣ ዘላለማዊ ነፍስ ግን አለች። ስለዚህ እኛ የነዚህ የሁለቱ ጥምር ነን እና ስናደርግ አንድ ነገር ስንፈጽም እዚህ ምድር ላይ ብዙ ጊዜ ሰዎች ምን እንላለን? ስጋ በቃ ስጋ አስቸጋሪ ነው እንላለን። ስጋ ነው እንደዚህ ያደረገው እንላለን። አይደለ? ስናደርግ የሚያደርገው ስጋና ነፍስ አንድ ላይ የስጋ ጥምር ሁለቱ ናቸው አብረው የሚሰሩት ማለት ነው። ያ ነው ሰው ማለት ነው። ለዚህ ነው እንደ እንስሳት አይደለንም፣ እንደ እንስሳት አይደለንም
ምንድን ነው ስሙ በስጋ ብቻ መንቀሳቀስ ያለ እንትን ያለ ነፍስ እንደ መልአክም ደግሞ ፒውር ስፒሪትም አይደለንም ሁለቱንም የሰጠን ነፍስንና ስጋን አብሮ የሰጠን ነው እግዚአብሔር አምላካችን ማለት ነው ስለዚህ ስናስብ የሚያስበው ጭንቅላታችን ሳይሆን እኛ ነን የምናስበው ብዙ ጊዜ ጭንቅላቴን ያስበው እንላለን ለእኛ ነን የምናስበው እኛ ነን የምናስበው ጭንቅላታችን ለብቻው ቢወጣ እና እውቀት እንድናገኝ ሰጥቶናል ከዛ በላይ ደግሞ እግዚአብሔር ነፃ ፍላጎት ሰጥቶናል ነፃ ሆነ ምርጫ እንድንመርጥ እግዚአብሔር ሰጥቶናል ስለዚህ እኛ ለአክሽኖቻችን ሁሉ ኃላፊነት እንወስዳለን ሌላ አይደለም ሰይጣን ያሳሰተኝ ወይ ስጋ ደካማ ስለሆነ ወይ ነፍሴ ጥሩ ስለሆነ አይደለም እኛ ኃላፊነት እንወስዳለን እንጂ ነው የተሰራ ነው ስለዚህ ኃላፊነት መውሰድ አለብን ለጥሩ ለመጥፎም ነገር የተሰራው ነገር ምንድነው አባቃላው ይህን ነገር ያደረገው አለቀ እኔ ኃላፊነቱን መውሰድ አለብን በማንኛውም መንገድ ስለዚህ እኔ ያ ነኝ እግዚአብሔር የፈጠረኝ ማለት ነው ነፍስም ስጋም የራሳቸው ፓወር አላቸው ግን ይህንን ሁለቱም ዳይሬክት ማድረግ ሁለቱም ማቀናጀት የኛ ስራ ነው ሁለቱም እኛ ውስጥ ነው ያሉት እና ለእኛ ነው የተሰጠን እና ነፍስና ስጋን ማቀናጀት የኛ ስራ ነው ታስታውሱ እንደሆነ ምግብ ምን ይባላል በጾም በጸሎት ድሮ በጣም ቅዱሳን ታሪክ ስታነቡ ምግብ አይበሉም ነበር ራሳቸውን ያስቃሉ ሰውነታቸውን ይገርፉ ነበር ለጥሩ ነው ግን አሁን ቤተክርስቲያን ደግሞ አትልም ስጋም እግዚአብሔር ነው የፈጠረው በተገቢ መንገድ መያዝ አለበት በተገቢ መንገድ መያዝ አለበት ስጋ ነው ብለን ስጋ ነው ምንም ችግር የለም ብለን ሜጣፍን መቆጥ አትችልም መብት የለኝም ያ መብት የለኝም ስለዚህ ሁለቱም ዳይሬክት ማድረግ ግዴታ አለብን ስለዚህ እንደ ሰው እናቃለን ጥሩ ምንድነው መጥፎ ምንድነው የሚለውን ማመዛዘን እንችላለን ማለት ነው ስለዚህ ማነኝ የሚለው ይሄ ነው ማነኝ ከሚለው ከዚህ ጎን ግን የሚገርመው ነገር እግዚአብሔር ሲፈጥረን በጣም በሚገርም ሁኔታ ማለት ነው ወንድና ሴት የሚባል ነገር አቀረብ እንግዲህ ሰው ብለን በአንድ ቃል የምንጠራው በአንድ ባለስም የምንጠራው ግን ይህ ሁለት ነገር አለ እና ምንድነው ልዩነታቸውን ተረዳችሁም ግን እና ቃለን ሁላችን ትምህርት ቤት እያለ ሲያስተምሩ ተመካሪ አለቃቶች ለሴት ይጎደለው ነው ሴት ማለት ደግሞ ሎን የጎደላት ነው እና ወንድና ሴት አንድ የሚሆኑት ሁለቱ አንድ ላይ ሲሆኑ ነው ምክንያቱም ሴት የሌላት ነገር ወንድ አለው ወንድ የሌለው ነገር ደግሞ ሴት አላት ስለዚህ ሁለቱ ሙሉ የሚሆኑት አንድ ላይ ሲሆኑ ነው ስለዚህ እግዚአብሔር እንደዛ አድርጎ ነው የፈጠረን ኮምፕሊት እንደሚሆን ወንድና ሴት አድርጎ የፈጠረ ምክንያቱም ቀድሞ ሙሉ ወንድነትና ሴትነት ብቀያየር አለ በትዳር ውስጥ ማለት ነው ሰው ሲጋባ ጋብቻው ሲገባ ምንድን ነው የሚያደርገው ቀድሞ ሙሉ ምን እንደሚያደርግ አብረን ወይም በምንኖርበት ዘመን ሁሉ ባልና ሚስት ሆነው ሲኖሩ የሚያደርጉት ነገር ቢኖር ምንድን ነው መቀየር ነው እሱ ወንድነቱን ይሰጣታል እሷ ደግሞ ሴትነቷን ትሰጠዋለች እንደዚህ ስላችሁ በሁሉም ነገር ማለት ነው በአስተሳሰብ በኢሞሽን ሊሆን ይችላል በስራ ሊሆን ይችላል ልጆች በማሳደግ ሊሆን ይችላል አብሮ በማሰብ ሊሆን ይችላል ሁለቱም በተለያየ መንገድ ነው የሚሄዱት ስለዚህ የህይወት ትዳር ማለት መቀየር ማለት ነው እሱም ወንድነቱን ለእሷ ታቀብላት ነው እሷ ደግሞ የሴትነት ድርሻዋን ለሱ ውስጥ አቀብለው ትኖራለች ማለት ነው ወንድና ሴት እኩል ናቸው ግን የተለያዩ ናቸው ይህንን እንትንላለን ስለዚህ በሙሉ ወይ ሌላ ያወራነው ነገር በሙሉ የሚያደርሰን ወደዛ መንገድ ነው ማለት ነው ከእግዚአብሔር ጋር የምድር ኑሯችን አላማ ማፍቀር ማክበር ሁሉ ነገር ወደ እግዚአብሔር ወደ ቅድስና የሚመራን ነው ከእግዚአብሔር ጋር በምንድን ነው እግዚአብሔርን የምናገለግለው ጥሪያችንን በጥሩ ሁኔታ ስንኖር ነው
ጥሪያችንን በጥሩ ሁኔታ ስንመረር ነው። እና የመጨረሻ ግባችን እንዳልኳችሁ ከእግዚአብሔር ጋር መዋሃድ፣ ከእግዚአብሔር ጋር አብሮ መሆን ነው። ይህንን ካሁን አሁን እነዚህን ነገሮች ካየን በኋላ አሁን ቀጥታ ወደ ጋብቻ እንመጣለን። ይሄ ነው እንግዲህ በሰው ለዚህ ስለዚህ የሰው ልጅ ሲፈጠር ጀምሮ በእንደዚህ መልኩ ነው የተሰራው የሰው ልጅ። አሁን ወደ ጋብቻ እንሄዳለን። ጋብቻ ቅድም እንዳልኳችሁ በሁሉም ባህልና ዘመን ሲኖ ያለ ነገር ነው። ሆነ የሆነ ነገር እዚህ ዓለም ላይ ቢኖር ሆኑ ከምድር ጫፍ እስከ ምድር ጫፍ ዓመተ ምሕረት ወደኋላ እየሄዳችሁ ብትቆጥሩ ወደ ሺህ ዓመታት ወደኋላ ደግሞ የአንድ ወንድና የአንድ ወንድ አላውቅም ወይም የአንድ ሴትና አንድ ሴት አላውቅም። ጋብቻ ምንድን ነው? ጋብቻ የአንድ ወንድና የአንዲት ሴት ጥምረት ሲሆን አላማው ደግሞ ምንድን ነው? አላማው ዘር ማፍራት፣ እርስ በርስ መተጋገዝ እና ፍቅር ነው። እነዚህ ናቸው የጋብቻ አላማዎች። እና ጋብቻ ደግሞ እስከ ህይወት መጨረሻ ድረስ ነው። ጋብቻ ብዙ ጊዜ ፊዘ ኮንትራክት ይላሉ ሰዎች። ብዙ ጊዜ ኮንትራክት ነው አይደለም፣ ኮንትራት አይደለም። ጋብቻ እስከ መጨረሻ ድረስ ተዋህደ የምትሄድበት ነው። መጨረሻ የለውም። የጋብቻ መጨረሻ ሞት ነው። የጋብቻ መጨረሻ ሞት ነው። ስለዚህ አሁን ያልኳችሁ ባጭሩ ጋብቻ ተቃራኒ ጾታዎች መካከል የሚፈጸም ሲሆን እና ደግሞ የእድሜ ልክ ነው። ክርስቶስ በመጀመሪያ ደረጃ በብሉይ ኪዳን ላይ ስናይ ጋብቻ በጣም አስፈላጊ ነገር ነው። ምክንያቱም እግዚአብሔር ራሱ ከህዝቡ ጋር ያለው ግንኙነት የሚገልጸው እንደ ሙሽራና እንደ ሙሽሪት ሙሽራው አድርጎ ነው የእስራኤልን ህዝብ የሚገልጻቸው። መኃልየ መኃልይ ዘሰሎሞን ላይ ብታነበው በጣም የሚገርም የፍቅር ታሪክ ነው ይመስላችሁ፣ መጽሐፍ ቅዱስ አይመስላችሁም? በጣም የፍቅር ታሪክ ነው ይመስለው። እና ያ ምንድን ነው? እግዚአብሔር ስለሚያውቅ ፍቅር በጣም ጥልቅ ነገር እንደሆነ ስለሚያውቅ እና መሰረታዊ ነገር እንደሆነ ስለሚያውቅ ሰው እሱ ለሰዎች ለእኛ ያለውን ፍቅር ለማሳየት የተጠቀመበት በጣም ግልጽና ቀጥተኛ የሆነ ግንኙነት ነው። ለእኛ ግን ለክርስቲያኖች ግን ክርስቶስ ጋብቻን ወደ ተክሊል ደረጃ ከፍ አደረገ፣ ወደ ተክሊል ደረጃ ከፍ አደረገ። ይሄ ደግሞ ምንድን ነው? መጽሐፍ ቅዱስ ላይ እንደምታዩት ምን አሉ ሰዎች መጥተው ሰባት አንድ ሴትዮ ነበረ፣ ሰባት ወንድማማቾች ነበሩ፣ አንድ ሴት አገቡ፣ የመጀመሪያው ወለደ፣ ትንሳኤል ሞተ፣ ሪሳይልድ ሞተ፣ ሁለተኛው አገባት፣ እንደገና ዘርታ ተካ ሞተ፣ ሶስተኛው እያሉ ደግሞ ሰባቱም አግብተዋት ሞቱ። እዛ ለማንተር አለች፣ አይ እሱ መንፈስና አይገቡም አላቸው። በኋላ ደግሞ እንደገና ስለ ጋብቻ በጣም ኮንፊዥን ስለነበሩ ስለ ጋብቻ ሲጠይቁት ምን ትላለህ? አንዲት ሴት ብታመነዝር፣ መጥፎ ብትሰራ የጋብቻ የፍቺ ወረቀት ሰጥቶ ይልካት ብለዋል፣ ምን ትላለህ ብለው ሲጠይቁት ክርስቶስ ምን አላቸው? ስለ ልባችሁ ድንዛዜ ነው እንጂ ደንዛዞች ስለሆናችሁ ነው እንጂ ከመጀመሪያው ጀምሮ እግዚአብሔር እንደዚህ አይደለም። ከመጀመሪያው ጀምሮ አንድ ወንድ ለአንዲት ሴት አድርጎ ነው የፈጠረው። ስለዚህ እግዚአብሔር ያጣመረውን ሰው አይለየው። ያ ነው ወደ ሳክራመንት የወሰደ እንትን ክርስቶስን ወደ ሳክራመንት ከፍ አደረገው እና እሱ ብቻ ሳይሆን ምን አደረገው ክርስቶስ? ቅድም እንዳልኳችሁ በብሉይ ኪዳን ውስጥ እግዚአብሔር ከህዝቡ ጋር ነው ብዙ ጊዜ ጋብቻ የጋብቻ እግዚአብሔር ነው የህዝቡ ጋብቻ ነው ብዙ ጊዜ የሚታየው የነበረው። በክርስቶስ ደግሞ ክርስቶስ ምን አደረገው? ክርስቶስ ከቤተ ክርስቲያን ጋር አደረገ። ለዚህ ነው ወደ ሳክራመንት ያደገው። ከዓለም ነው ሌላ አላለም። ቤተ ክርስቲያን የመረጣትን ቤተ ክርስቲያን ማለት ነው። ከቤተ ክርስቲያን ጋር እንዲሆን አደረገው። ስለዚህ ጋብቻ ወይም ደግሞ ምስጢረ ተክሊል ሆነ ማለት ነው። በክርስቶስ ምስጢረ ተክሊል ሆነ። ለእኛ ለክርስቲያኖች ለምንድን ነው ተክሊል የሆነው? ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 31 32 ላይ ስናነብ ጳውሎስ ምን ይላል? በዚህ ምክንያት ሰው አባትና እናቱን ትቶ ከሚስቱ ጋር ይተባበራል፣ ሁለቱም አንድ አካል ይሆናሉ ተብሏል። ይህ ምስጢር ታላቅ ነው አለ ጳውሎስ። ይህ ምስጢር ታላቅ ነው። ይህንንም የምለው ስለ ክርስቶስና ስለ ቤተክርስቲያን ምሳሌ አድርጌ ነው አለ። ክርስቶስና ቤተክርስቲያን ስላላቸው ምሳሌ ያላቸው ግንኙነት ከጋብቻ ጋር አገናኝቶ ነገረን ምን ያህል ትልቅ ምስጢር እንደሆነ ማለት ነው።
ምን ያህል ትልቅ ምስጢር እንደሆነ ማለት ነው። ስለዚህ ባልና ሚስት ሲጋቡ በቤተ ክርስቲያን ምስጢር ነው፣ ሳክራመንት ነው፣ ትልቅ ምስጢር የያዘ ነው። ዝም ብሎ አብሮ ለመኖር ብቻ አይደለም፣ ከትግል ውጭ እንደምና አይነት ጋብቻ አይደለም። ይሄ ጋብቻ ምንም የሆነ የሚያፍር ነገር የለም፣ የሚያፍር ነገር የለም። ሊፈታ ይችላል፣ በቀላሉ ሊፈታ ይችላል። እንዲያውም እዚህ ሀገር ከመጣ በኋላ የገረመኝ ነገር አብሮ የመኖር ኮንትራክት የሚሉት ነገር ሁሉ አለ። እንትን ብሎ ተፈራርመው ሁሉ አብሮን የመኖር አልተጋባንም፣ ግን አብረን የመኖር ኮንትራክት ነው ብለው ይሄ ቁምጣጥን ያንቺ ነው፣ ይሄ አልጋ የኔ ነው፣ ቴሌቪዥን እዛ ነው፣ እንትን እዚህ ነው። መጨረሻ ላይ ደግሞ ያው በማንፈልግ ጊዜ በምንለያይ ጊዜ ደግሞ ይዘነው እንሄዳለን አይነት ነገር ማለት ነው። ስለዚህ ከዛ የሚለየው ነገር ጌታችን ኢየሱስ ክርስቶስ ይህንን ወርትን አደረገ እና በቤተ ክርስቲያን ሲጋቡ ባልና ሚስቶች ማለት ነው አዎ ይላሉ፣ የስ ብለው ቃላቸውን ይሰጣሉ። አዎ ብለው ቃላቸውን ሲሰጡ አዎ የክርስቶስ የፍቅር ተምሳሌ አድርገን እራሳችንን ለእናንተ እንሰጣለን ነው በህዝቡ ፊት የሚናገሩት ነገር ማለት ነው። በህዝቡ ፊት የሚናገሩት ነገር ሁለት ሰዎች ሲጋቡ የጸሎት ስነስርዓቱ የሚመሰክረው ፍቅር ነው። በራሱ ተክሊል ፍቅርን ነው የሚመሰክረው፣ የእርስ በርስ መተማመንን ነው። ልጆች በእግዚአብሔር ጸጋ በቤታቸው ለመቀበል ራሳቸውን መስጠት እና በመልካምና መጥፎ ጊዜ አብሮ መሆንን እስከ መጨረሻው ድረስ ነው። ጋብቻ የሚፈታ ነገር አይደለም። ለዚህ ነው አንድ ጊዜ ከተዋህዱ በኋላ አንድ ጊዜ ጋብቻው ከጸና ባልና ሚስቶች በተክሊል ከታሰሩ ቤተክርስቲያን ሄደው በተክሊል ካሰሩ በኋላ እና ያ ደግሞ አብሮ ግንኙነት በመፈጸም እሱም በጣም አስፈላጊ ነገር ነው። አብሮ ግንኙነት ከፈጸሙና በቤተክርስቲያን ቃል ኪዳን አሰሩ ማታ ደግሞ ግንኙነት ከፈጸሙ በኋላ ባልና ሚስቶች ላይለያዩ አንድ አካል ሆነዋል ማለት ነው። አንድ አካል ሆነዋል ማለት ነው። እግዚአብሔር አንድ አድርጎ አጣምሯቸዋል ማለት ነው። ስለዚህ ይሄ ሊፈታ የማይችል ነው። ከዛ በኋላ እንደቀደም እንዳለ ብዙ ጊዜ ጋብቻ ምን ይላሉ ሰዎች ሪሌሽንሽፕ ነው ይላሉ። አይደለም፣ ጋብቻ ሪሌሽንሽፕ አለ። ባለቤቴን አማከረኝ፣ ባለቤቴ የምነግረውና ቆይ እንዴት እናድርግ እያሉ ነው። እና ማንነታቸውን ሳያጡ ሁለቱም ያላቸውን ማንነት ሳያጡ አንዱ ከአንዱ ሳይለይ ማለት ነው። ግን እርስ በርስ የሚመጋገቡበት አንዱ በአንዱ እርዳታ ራሱን ይመግባል፣ ያጠነክራል ማለት ነው። እና ጋብቻ ደግሞ ከባድ ቻሌንጅ ይጠብቃቸዋል ሰዎች በጋብቻ ውስጥ ያንን ሁሉ የማለፍ ጸጋ ማለት ነው። ለዚህ ነው ጋብቻ ምስጢር የሆነው ሰፋ አድርገው ስለሚሄዱ። ጋብቻ እንግዲህ አጠቃላይ ሀሳብ ይህንን ካልን ስለ ጋብቻ ሚስጥር ተክሊል መሆኑን ካመንን እንዴት ነው የምንጋባው የሚለውን ነገር ስናይ፣ ያው ለመጋባት መጀመሪያ ወንድና ሴት መሆን አለብን ብያለሁ። ሁለተኛ ሁለታችንም ካቶሊኮች መሆን አለብን፣ ሁለታችንም ካቶሊኮች መሆን አለብን ለመጋባት። ሶስተኛ ካቶሊክ ማይሆን ሰው ለመጋባት ከተዘጋጀን፣ አንድ ካቶሊክ ያለውን ሰው ለማግባት አንድ ካቶሊክ የሆነ ሰው ከፈለገ ፕሮሰስ አለው። መጀመሪያ ቆሞሱን ማናገር አለበት፣ ግን ፕሮሰስ አለው። ምንድን ነው? የተጠመቀ ከሆነ ችግር የለም። የተጠመቀ ከሆነ ክርስቲያን ሆኖ ማለት ነው። ለምሳሌ ወይ ኦርቶዶክስ ሆኖ ወይ ካቶሊክ ወይ ፕሮቴስታንት ከሆነ ችግር የለም። ከቢሾፑ ፍቃድ ይጠይቃል ካህኑ እንትን ያደርጋል። ያልተጠመቀ ከሆነ ቤተክርስቲያን ብዙ ጊዜ አታበረታታም። ሚክስድ ማሬጅ ይባላል። ድብልቅ ጋብቻን ቤተክርስቲያን ብዙ ጊዜ አታበረታታም። ማታበረታታበት ምክንያት ደግሞ ምንድን ነው? ቅድም እንዳልኳቸው ጋብቻን ወደ ዓላማ እንሄዳለን ተመልሰን። ዓላማ ምንድን ነው ብለናል? ጋብቻ በራሱ ግብ አይደለም፣ ወደ ቅድስና የሚወስደን መንገድ ነው ብለናል። ስለዚህ ጋብቻ ወደ ቅድስና የሚወስድ መንገድ መሆን አለበት እንጂ ከቅድስና የሚያደናቀፍ መንገድ መሆን የለበትም። ስለዚህ በእግዚአብሔር የማያምን ሰው ወይም ደግሞ ያልተጠመቀ ወይም ጋብቻ ቅዱስ መሆኑን የማያምን ሰው ወይም ደግሞ የመጨረሻ ግባችን እግዚአብሔርን ማግኘት መሆኑን የማያምን ሰው ጋር በምንጋባ ጊዜ እምነታችን ሊሸረሸር ሊጎዳ ይችላል። ስንቶቹ ናቸው መጀመሪያ ችግር የለም ወድሃለሁ ወድሻለሁ ተብሎ ከተጋቡ በኋላ ቤተክርስቲያን አትሄጂ፣ ለምንድን ነው የምትሄጂው? ልጆች ወደ ቤተክርስቲያን ለምን ይሄዳሉ? ወይም አንተ አትሄድ የሚል ነገር ይመጣል እና በዚህ ምክንያት ቤተክርስቲያን በተቻለ መጠን አታበረታታም። ግን እንትን ካለች ምንድን ነው ስሙ
ለምሳሌ አንድ ሰው መጥቶ እኔ በቃ ማገባት ሙስሊም ነች አባ በቃ እኔ በፍጹም በዚህ በኩልም ቁረጡኝ እንጂ እኔ እች ልጅ በቃ ህይወቴ ነች ለምን በቃ እንደዚህ ነች ሁሉ ነገር ሊል ይችላል። እርግጠኛ ነን እሺ፣ ከእምነት አታሰናክልህም። ከዛ እምነት አለማሰናከል ብቻ አይደለም፣ ልጆች ደግሞ አሉ። ቅድም እንዳልኳቸው የጋብቻ አላማ ከጋብቻ አላማዎች አንዱ ልጅ መውለድ ነው እና በእግዚአብሔር መንፈስ ማሳደግ ነው፣ በቤተክርስቲያን ትምህርት ማሳደግ ነው እና ያንን የማይከለክል መሆኑን ማረጋገጥ አለበት። ቃል መግባት ወይም ቃል መግባት አለባት። ያንን ካላደረጉ አስቸጋሪ ነው። ስለዚህ ይህንን ለመከላከል ቤተክርስቲያን ብዙ ጊዜ አታበረታታም፣ ሚክስድ መሬጅን አታበረታታም። ቤተክርስቲያን በተቻለ መጠን ካቶሊኮች ከካቶሊክ ጋር እንዲጋቡ ነው የምትፈልገው። ይሄ ዲስክሪሚኔት ለማድረግ አይደለም፣ ሌሎችን ለመለየት አይደለም፣ ሌሎችን ለመለየት አይደለም። ዋናው ነገር ከእምነት ጋር ያለን ግንኙነት። ማንም ካቶሊክ ከሌላ እምነት ጋር አብሮ መኖር ይችላል፣ በጋብቻ ሳይሆን በጉርብትና፣ በስራ ቦታ፣ በጥሩ ግን እንዲያውም ጥሩ ምሳሌ ሆነ በፍቅር መኖር መቻል አለበት። እሱ ምንም ጥያቄ የለም። ግን ትዳር ላይ የምንገባ ከሆነ ጠበቅ ያለ ነገር ነው፣ ሰፋ ያለ ነገር ነው እና ቅድም ደግሞ እንዳልኳቸው ጋብቻ እንትን ስለሆነ የክርስቶስና የቤተክርስቲያን ምሳሌ ነው። ክርስቶስ ቤተክርስቲያን እንዴት እንደወደዳት ጳውሎስ እንደሚለው እንዴት እንዳገባት የዛ ምሳሌ ከሆነ ይህንን የሚያክል ትልቅ ሚስጥር በጣም ጊዜ የሚያስፈልገውና ሊቀና የሚገባው ነገር ነው እና ለብዙዎቻችን ብዙ ጊዜ ጋብቻ ቅድም ሳቡሬ ነው ባቡሬ ስትል እንደነበረ ይሄ አብሮ መኖር በተለያየ መንገድ የምናየው እንደዚህ እንደዚህ ያለ ነገር ይሄ ሚስጥረ ተክሊል ጋብቻ ልንለው አንችልም። እንዲያውም እኔ አንድ ጊዜ ከአንድ ካስተማሪ ልጅ ጋር እዚህ እንደመጣ ቋንቋ ታስተምረኝ ከነበረች አስተማሪ ልጅ ጋር ስናወራ እኔ ለምን አገባለሁ አለች። እኛ ላገባል ምን ምንድን ነው ትርጉም ማግባት አለች። በጣም ግራ ገባኝ። ምን ማለት ለምን አታገባም ባለ ጋር በቃ አብሬው እኖራለሁ። ከዛ መጋባት ምን ለሰው ነው የምጋባው አለች። ምን ለሰው አይደለም የምትጋቡ ጋብቻ ላስዳት ሞከርኩኝ አይ አላምንበትም አለች። እና አንዳንድ ጊዜ ሰዎች ምንድነው አብረው በመኖር የተነሳ ያው የህሊና ጉዳይ ነው እና ይከብዳል። ብዙ ጊዜ ሰዎች እየራቁ ሲሄዱ አለማወቅን ነው። አንዳንድ ጊዜ ሚስጥሩ ምን እንደሆነ ጠለቅ ብሎ አለማወቅ ነው። ልቅድ ትናንትና ስናወራ እንደነበረ ሚስጥረ ንስሐ ላይ ንስሐ መግባት ማለት ስንል ነበር አለ ታላቅ ነው ምን አለ ሰው እናትና አባት ይተዋል ትንሽ ምረት ታላቅ ነው። ይህንን የምለው ስለ ክርስቶስና ስለ ቤተክርስቲያን ምሳሌ አድርጌ ነው አለ። የዛን ያህል ነው ክርስቶስ ከፍ ያደረገው። እግዚአብሔር ቃል የሚነግረን ያ ነው እና እሱ ያስፈልጋል። ሌላ እንግዲህ በኋላ በጥያቄዎች ሊመጡ ይችላሉ። ማላስታወሳቸውን ነገሮች ለምሳሌ የእድሜ ጉዳይ አለ። ስንት ዓመት ነው መጋባት የምንችለው የሚል ነገር አለ። ቤተክርስቲያን የምትለው እያንዳንዱ ሰው እያንዳንዱ አገር የራሱን ሕግ መከተል አለበት ይላል። የእድሜ ጉዳይ ሕግ መከተል አለበት። ለምሳሌ ኢትዮጵያ ውስጥ ጋብቻ የሚፈቀደው ለወንድ 20 ለሴት 18 ከሆነ ቤተክርስቲያንም የምትለው እሱን ሕጉን መከተል አለበት ነው የምትለው። ግን ለምሳሌ የሆነ ሀገር ላይ በአስር ዓመት መጋባት ይችላሉ፣ ግን ቤተክርስቲያን አትፈቅድም። ስለዚህ ቤተክርስቲያን የምትለው ነገር ቢያንስ ቢያንስ ነው የምትለው ወንዱ 16 ዓመቱን የጨረሰ መሆን አለበት፣ ሴቷ ደግሞ 14 ዓመቷን የጨረሰች መሆን አለበት። በሌላ አነጋገር እሱ 17 መሆን አለበት፣ እሷ 15 ዓመት መሆን አለባት ማለት ነው። አብሮ መኖር ተገቢ ነገር አይደለም። ስለዚህ ትላንትና ስጠይቅ የነበረው ነገር በዚህ ውስጥ መልሼዋለሁ። በዚህ አይን ካየ ነው ተገቢ ነገር እንዳልሆነ ምንም ንግግር አያስፈልገውም። እና ቅዱስ ነገር ነው ጋብቻ፣ ቅዱስ ነው። ወንድና ሴት ያላቸው ግንኙነት ቅዱስ ነገር ነው። አንድ ወንድና ሴት ግንኙነት ራሱ የስጋ ግንኙነት የሚፈጽሙበት ጊዜ ያ በጣም የተቀደሰ ትልቅ ነገር ነው፣ እግዚአብሔር የፈጠረው ነገር ነው። እና የተገቢውን ክብር ማግኘት አለበት። ክርስቶስ የሰጠን ሚስጥር አለ እና
ያን ሚስተር በጥሩ ሁኔታ መጠበቅ አለበት። ጥሩ ነገር አይደለም ብዙ ሰዎች እንደሚያስቡት ቆሻሻ ነገር ምናምን መጥፎ ነገር አይደለም። እንዲያውም ተቃራኒ ቅዱስ ቅዱስ ነገር ነው፣ ጥሩ ነገር ነው። ግን እንዴት የሚለው ነው ጥያቄ እና እሱ አስፈላጊ ነው። ሌላ ስለ ጋብቻ ያልጠቀስኩት ነገር ካለ አላስታውስም። ጥያቄ መጽሐፍ ቅዱስ ምንዳል ኢየሱስ ክርስቶስን ሲጠይቁት ስለፊ በዝሙት ካልሆነ በስተቀር መፍታት እንደማይችል ኢየሱስ ክርስቶስ ይናገራል። የሆነ ፓርት ላይ ቦታውን በትክክል መናገር አልችልም እና በዝሙት ካልሆነ በቀር ይላል። አባ ሊያግዙ ይችላሉ ይህን ቦታውን በመምጣት ወይ እንትን በማድረግ እና ቤተክርስቲያን ይህንን ተርጉሞ ስታስተምራል። ከዚህ በፊት በወሰድኩት ትምህርት ምንድን ነው በዝሙት ካልሆነ በቀር የሚለውን ጋብቻው በቤተክርስቲያን ካልሆነ በስተቀር ጋብቻው በቤተክርስቲያን ያልሆነ አሁን ለምሳሌ በማዘጋጃ ቤት የሚጋቡትን ወይንም ደግሞ ዝም ብሎ ተጋብተው አብሮ የሚኖሩትን ለማለት ነው ብላ ተብሎ ተምረናል። ከዛ ደግሞ ምንድነው ሌሎች ቤተክርስቲያኖች አሁን ማለት ሌሎች ቤተክርስቲያኖች ሌሎች ቤተ እምነቶች ይህንን ፓርት እንደሆነ የሚተረጉሙት አንድ ሰው ተጋብቶ በቤተክርስቲያንም ይጋባ እንዲሁም ይጋባ በጋብቻ ህይወት ውስጥ እየኖሩ እያለ ከመሀል አንድ ቢያመነዝር ወደ ሌላ ሴት ከሄደ እነዚህ ሰዎች መፋታት ይችላሉ ብለው ነው ፐርሲቭ የሚያደርጉት ወይም በብሉን ኢንተርፕሬት የሚያደርጉት እና ለቤተክርስቲያን ግን የተለየ ነው እና ይህኛው ነገር እንዴት ነው አንትን አያደርግም ወይ? ምክንያቱም አሁን ለእኔ የሚከብደኝ ምንድን ነው እነዚህ ካቶሊክ ያልሆኑ ሰዎች ካቶሊክም ሆነው ከቤተክርስቲያን ውጭ ዝም ብለው ጋብቻን መስርተው በቃ ንጹህ የሆነ ህይወት የሚኖሩ ሰዎች አሉ እና ቤተክርስቲያን ያንን ትዳር ቅዱስ ጋብቻ ብላ አትቀበልም ወይ? አሁን እነሱ መፋታ ቢሉ ያ እነዛ ኦልሬዲ አንድ ሆነዋል እና ዘርን መተክተው ሊሆን ይችላል እና እነሱ ስለ ምንድን ነው የምታፋታው? ለምንድን ነው የእነሱን ጋብቻ አክሴፕት የማታደርገው ይመስለኛል። ጥያቄ ግልጽ አድርጌዋለሁ። ያባ ሁለት ነገር ነው የጠየቅኩት እና ሰማለሁ እነዚህን ጥያቄዎች መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ስለ ጋብቻ ስለ መፋታት ሲጠይቁት የፍቺ በዝሙት ካልሆነ በስተቀር ይላል። በዝሙት ከሆነ ግን የፍቺ ወረቀቷን ይስጣትና ይለያት ይላል። በዝሙት ከሆነ ይህን ግን እኔ ቀርቦ በተማርኩ የኔ ጥያቄ ደግሞ ያው ምንድነው አንደኛው የአባ ሲያስተምሩ ስለሚስጥራት የሚታዩ ሁኔታዎች ውስጥ የማይታይ እግዚአብሔርን ጸጋ የምናገኝባቸው ስጦታ የምንቀበልባቸው ናቸው የሚል አስተምህሮዎች ከዚህ በፊት ሰጥተውናል እና የመጀመሪያው ጥያቄ ምንድነው ተክልንስ ከሚስጥራት በኩል ልትፈርጅ የቻለች ከትነት እና በሌላ አመመጥ ምንድነው ስለ ተክል ያው እግዚአብሔር አንድ የሚያደርገውን ማንም አይደለም የሚሉ ብዙ ነገሮች አሉ። እሱ መጽሐፍ ብቻ የተጻፉ ማለት ነው። ግን ስለ ተክሊል የሚናገር ተጠቀመ ነገሮች አሉ እና እንዴት እናንተ ከምስጢር አንድ ወርጋችሁ የምትወስዱት የሚል ጥያቄዎች እኔ በበኩል አጋጥሞኛል እና ቤተክርስቲያን ከመቼ ጀምሮ ነው ተክሊልን እንደ ምስጢራት ከምስጢራት አንድ ወርጋ ትወስድበት የቻለችበት ምክንያት እና ከመጽሐፍ ቅዱስ ጋር ያለኝ ግንኙነት ቢያስረዱኝ የሚለውን የመጀመሩ ጤና ደግሞ በተለይ
የሚፈጸማቸው ፊት ያሟላቸው የሚገቡ ነገሮች አሉ። ቤተክርስቲያን ደንበባ እኛ ነገሮች መማት አለባቸው የሚችላቸው ነገሮች ካሉ፣ ሌላ ደግሞ ተክሊል እስከማውቀው ድረስ ቤተክርስቲያናችን የሚፈታባቸው ሪዝኖች በጣም ሬር ናቸው እና ተክሊል የሚፈታባቸው ወይም ተክሊሉ አልተፈጸመም የሚባልባቸው ኮንዲሽኖች ምንድን ናቸው የሚል ነው። እሰማለሁ አይደል አባ? ጥያቄዎችን የያዙ ነው። ድምጽ በደንብ ይሰማ? እሺ። ከዛ ደግሞ ሌላ ምንድን ነው? ከተክሊል ውጪ ጋብቻ ለሚፈጽሙ ሰዎች ቤተክርስቲያን ምላሽ ምንድን ነው? ቤተክርስቲያን ለእነዚህ ሰዎች የምትከለክላቸው ነገሮች አሉ ወይም የምትሰጠው ምላሽ ቤተክርስቲያን ምላሽ ለእንደዚህ አይነት ከተክሊል ውጪ ጋብቻ ለሚፈጽሙ ሰዎች የምትሰጣቸው ምላሽ ከቤተክርስቲያን ምን ይመስላል? ሚክስድ ማሬጅ አይፈቀድም አላልኩም፣ ይፈቀዳል። ሜይቢ እንዲያውም በጣም ብቸኛ ወይም ደግሞ በጣም ከጥቂት ሃይማኖቶች መካከል አንዷ ነች ካቶሊክ ቤተክርስቲያን ሚክስድ ማሬጅን በመፍቀድ ማለት ነው። ብዙዎቹ ብዙ ጊዜ ይህንን ነገር አይፈቅዱም። ካቶሊክ ቤተክርስቲያን ግን ነሆነ ሰምቻለሁ ላ ይፈቀዳል ያልኩት አታበረታታም ነው። የማታበረታታበት ምክንያት ደግሞ ጋብቻ በራሱ ግብ አይደለም። ጋብቻ በራሱ ግብ አይደለም። ጋብቻ የህይወት መንገድ ነው። የሰው ልጅ ዓላማ፣ የሰው ልጅ ህይወት ግቡ መጨረሻ ላይ ከእግዚአብሔር ጋር መዋሃድ ነው፣ ከእግዚአብሔር ጋር መገናኘት ነው፣ ቅድስና ነው። ስለዚህ ጋብቻ ይሁን ክህነት ይሁን ምንኩስና ይሁን ወይም ብቻውን እየኖርክ ይሁን በማንኛውም መንገድ የተለያየ ጥሪ አለና በህይወት ውስጥ እያንዳንዱ ጥሪ ዓላማው መጨረሻ ላይ እኛን ከእግዚአብሔር ጋር ማዋሃድ ነው፣ ቅድስና ነው። እሱም ያልኩት ስለዚህ ለዛ ለቅድስና እንቅፋት የሚሆን ነገር ካለ መጠንቀቅ አለብን። ስለዚህ ቤተክርስቲያን ታስጠነቅቃለች። አንዲት ካቶሊክ ወጣት ከአንድ ሙስሊም ጋር ለመጋባ ስትመጣ ፍቅር ቆንጆ ነገር ነው፣ ፍቅር ደስ ይላል፣ እንኳንም ተዋደዱ አትጋባለንም። ግን ፍቅር ነው ወይስ ሪስኩን አይታችሁታል? እስከ በሰከነ ምን በሰከነ አይ እምነታችሁ የሁለታችሁ እምነት በጣም ሰፊ ነው ልዩነቱ፣ እና ይህ እምነት በህይወታችሁ ላይ ችግር አይፈጥርም ነው። በሌላ በኩል ደግሞ ካቶሊክ ቤተክርስቲያን የምታስተምረው ትምህርት አለ። ሚክስድ ማሬጅ የምትጠቀሙ ከሆነ የምታገቡ የምትሄዱ ከሆነ ቃል ግቡ። ቃል ብትገቡት ምንድነው ከእምነታችሁ ላትደናቀፉ አንድ። ሁለተኛ ደግሞ ልጆቻችሁን እንደ እግዚአብሔር ፍቃድ እግዚአብሔር የሚሰጣችሁ ከሆነ ልጆቻችሁን በካቶሊክ ትምህርት ቤተክርስቲያን እምነትና ትምህርት እንድታሳድጉ ቃል ግቡ ትላለች። በዚህ የሚስማሙ ከሆነ እና የሚስማሙ ከሆነ እና እምነቱ ካላት ወይ እምነቱ ካለው እርግጠኛ ከሆኑ በዚህ ላይ ካቶሊክ ቤተክርስቲያን አትከለክልም፣ ፍቃድ ትሰጣለች። ዲስፔንሴሽን ይሰጣል አይሰጥም አላልኩም። ስለዚህ እንትን የለም። በተለይ ኢትዮጵያ ውስጥ እዚህ ችግር አለ። ካቶሊኮች በቁጥር በጣም ጥቂት ነው፣ በጣም ጥቂት ነን፣ 1% አልሆንም። ስለዚህ ቻንሱ በጣም የጠበበ ነው ካቶሊኮች። ምክንያቱም አንድ የካቶሊክ ወጣት በስራ ቦታ ሆነ የሚያገኘው ወይም አንድ ሴት የምታገኘው አብዛኞቹ ከሌላ እምነት ናቸው፣ ካቶሊክ ለማግኘት ይጠባል። ስለዚህ የግድ እነዚህ ሰዎች እድሜ ልካችሁን ሳታገቡ ኑሩ አላለችም ቤተክርስቲያን። አላማውም እሱ አይደለም። ስለዚህ እንደዛ አላልኩም። ለማለመጅ መጀመሪያ እሱን ላርምህና እሱን ነው። ሌላው አሁንም ከአንተ ነው የምነሳው፣ መጨረሻዎቹ አንተ ስለሆንክ ሳረሳው። ሌላው ያልከው ነገር ፍቅር ነው፣ ዋናው ፍቅር ነው፣ ዋናው ፍቅር ነው እያልክ ደጋግመህ ስትናገር ነበር። ዋናው ፍቅር ነው እያልክ ደጋግመህ ስትናገር ነበር። ቅድም ገልጫለሁ፣ ዋናው ፍቅር ነው። ብዙ ጊዜ ስህተት የሚያመጣው ይሄ ነው። ዋናው ፍቅር ነው፣ በእርግጥ ዋናው ፍቅር ነው። ሁላችንም እናውቃለን እኮ ዋናው ፍቅር ነው። ግን ምን አይነት ፍቅር ምን አይነት ፍቅር? እውነተኛ ፍቅር እኮ በእምነት ላይ የተመሰረተ ሲሆን ነው። እውነተኛ ፍቅር የፍቅር ሶርስ እግዚአብሔር ነው፣ ምንጩ እግዚአብሔር ነው። እና እውነተኛ ፍቅር ከእግዚአብሔር የሚመጣ ነው። የእግዚአብሔርን ድምፅ ከማዳመጥ የሚመጣ ነው። እግዚአብሔርን ከመታዘዝ የሚመጣ ነው እውነተኛ ፍቅር እንጂ ፍቅር ስም ስሜታዊ ሆኖ ዛሬ አንዲት ቆንጆ ልጅ ስላየህ ወይም ደግሞ ቆንጆ ወንድ ስላየች የሚመጣ እንትን አይደለም። እሱ ፍቅር አይደለም። እሱ ምንድነው? ስጋዊ ስሜት ነው። የስሜት ጉዳይ ነው የሚሆነው። ግን ከዛ ውጭ በሰከነ
አምሮ ምንድን ነው አሁን ቀደም ስለገልጽ ነበር ስለ ቀደም ዳልኩ ጋብቻ መንገድ ነው ይላል እሱ ብቻ አይደለም ጳውሎስ እንደገለጸው በኤፌሶን ላይ ይሄ ለኤማውስ አንጂ ኤማውስ ለጥቂት ጥያቄ መልስ የሚሆነው በኤፌሶን ላይ ምንድን ያለው ጳውሎስ ሲናገር አባትም ሰው አባትና እናትም ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ አካል ይሆናሉ ይህ ምስጢር ታላቅ ነው ብሏል ክርስቶስ ነው መጀመሪያ ወደ ላይ ጋብቻን ምስጢር ያደረገው ሳክራመንት ያደረገው ጳውሎስ ደግሞ እንደገና በመልእክቱ አረጋግጦታል ይህም ታላቅ ምስጢር ነው ይልና ይህንን የምለው ይህንን የማገናኘው ማለት ነው ምንድን አለ ስለ ክርስቶስና ስለ ቤተክርስቲያን ምሳሌ አድርጌ ነው በሁለቱም መካከል ያለውን ፍቅር ክርስቶስ እንዴት ቤተክርስቲያንን እንዳገባ እንዴት ይጮኛ እንድትሆን እንደመረጣት እንግዲህ ይህንን ስንል በስጋዊ አይን ማየት ያለብን ምን ያህል ፍቅር የት ደረጃ እንደሚደርስ ማለት ነው ስለዚህ ይሄ እነዚህ ሁለቱ ልዩነት ያላቸው ነገሮች ናቸው እንጂ ፍቅር ነው ዋናው ካለ መጋባትም አያስፈልግም ቤተክርስቲያን መሄድም አያስፈልግም አብሮ የሚኖሩትም ዋናው ፍቅር ነው እነሱ ከተፋቀሩ ምን ችግር አለው ልንል ነው እንደዚህ የምንሄድ ከሆነ ብዙ ጥያቄዎች ብዙ ጊዜ የምንሰማቸው ነገሮች ነው ዋናው እምነት ነው ዋናው ልብ ነው ይባላል ዋናው ልብ ነው ዋናው እምነት ነው መሰረት እዛ ላይ ነው ያለው ግን ደግሞ ያ ነገር የሚገለጽበት መንገድም ደግሞ በጣም አስፈላጊ ነገር ነው ሁሉም ጊዜ ሰዎች የማንረዳው ያ እምነት የሚገለጽበት ነገር ነው አስፈላጊ ነገር ለምሳሌ አንድ ሰው ቤተክርስቲያን አልሄድም ለማመን ቤተክርስቲያን ሄዳ አያስፈልገኝም ይላል በእርግጥ የመጀመሪያ እምነት ሲዱ የእምነት ዘሩ የሚመጣው የእምነት ዘሩ የሚዘራው አንድ ሰው በራሱ ልብ ውስጥ ነው መጀመሪያ እምነት ኢንዲቪጁዋል ነው የሚጀምረው ሊሆን ይችላል አንድ ሰው በውስጡ ሊሰማ ይገባል ግን እምነት ደግሞ የኮሚኒቲ ጉዳይ ነው ከሞት በተነሳ ጊዜ የመጀመሪያው ውድ ሲመጣ ማን ነው ከነሱ ጋር ያልነበረው ቶማስ አልነበረም ከነሱ ጋር ሌሎቹ ሐዋርያት ብዙዎቹ በሙሉ አንድ ላይ ተሰብስበው በነበረበት ጊዜ ግን ቶማስ እነሱ ጋር አልነበረም ስለዚህ ምን አመለጠው የክርስቶስ ትንሣኤ ማየት ያንን ነገር ላይ አልቻለም ለምን ክርስቶስ ግን ቶማስ የተቀመጠበት ቦታ ቆይ ቶማስ ስለማያምን ደግሞ እሱ ጋር ልሂድ ምናልባት ቤቱ ይሆናል የተቀመጠው እናቱ ጓደኞቹ እንደዛ ተፈጸመ በእግዚአብሔር መሃላቸው ቆመ ያን ጊዜ ተዋትን ማብራቸው ነበር ይላል ይሄ ራሱ ያሳየናል የእምነት ጉዳይ እንደሆነ በመጽሐፍ ቅዱስ በዛ ምን የምናየው ነገር አለ ጌታችን ኢየሱስ ክርስቶስ የአይሁድ እምነትን ነጥቆ ግን ሰዎችን ይነጥፋል ትክክል ስለማይፈጽሙት ከፍቅር የበለጠ ህግ ላይ ብዙ ጥላቅል ነገሮችን ስለሚሉት እንትን ይላቸው ነበር ይወቅሳቸው ነበር ጌታችን ኢየሱስ ክርስቶስ ግን በየሰንበቱ ወደ ምኩራብ ይሄድ ነበር ይለናል በየጊዜው ይሄድ ነበር ይለናል አልተለየ ቢነቅፋቸው ጭራሽ ገብቶ ያስጠምር ሁሉ ነበረ እዛ ይፈግም ሁሉ ነበረ ስለዚህ ፍቅር ብቻ ነው ዋና የሚያስፈልገው ካለን እንሳሳታለን በሱ አይደለም ከዛ ውጭ አእምሮን ሰፋ አድርጎ ማየት ያስፈልጋል እኔ ቤት የሚጸል ያለ ቤተክርስቲያን መት አልፈልግም የሚል ሰው ሊኖር ይችላል ምክንያቱም ማመን በ ትክክል ቤት የሆነ መጸለይ ይችላል ግን እዛ ተብሬቴ በቃ ሁሉም ነገር ማለት እሱ ነው አይደለም ስለዚህ ጋብቻም ላይ እንደዚህ ነው ጋብቻ ሚስጥር ነው ክርስቶስ ወደ ሚስጥር ከፍ አድርጎታል የት ጋር ያለ ከመጀመሪያ ጀምሮ አለ ክርስቶስ መጽሐፍ ቅዱሳዊ ማፍ ጀምሮ ከመጀመሪያ ጀምሮ እግዚአብሔር ሲፈጥር እንደዚህ አይደለም እግዚአብሔር ሲፈጥር ወንድና ሴት አደረጋቸው አጣመራቸው እነዚህ እግዚአብሔር አንድ ያደረጋቸውን ሰው አይለይ ሲል ነው ሚስጥራት ያደረገው ወደ ሚስጥራት ደረጃ ከፍ ያደረገው እሱ ላይ ነው እግዚአብሔር ቅድም እንዳልኳችሁ በኦልድ ቴስታመንት በብሉይ ኪዳን ላይ እንደምናገኘው እግዚአብሔር የእሱን ግንኙነት ከዚ ያለውን ግንኙነት ሲገልጽ ብዙ ጊዜ በሙሽራ እያስመሰለ ይገልጻል ይሄ ምንድነው ልክ እንደ ሰው ተጋብቶ በሴክሹዋል በንትን አሳሰብ አይደለም ግን ምን ያህል ፍቅር እንደዚህ አይነት ፍቅር ጋብቻ ጥልቅ መሆኑን ለማሳየት ነው ጌታችን ኢየሱስ ክርስቶስ ደግሞ በአዲስ ኪዳን ላይ ከቤተ ክርስቲያን ጋር ባለው ግንኙነት ይመሰላል ስለዚህ መጽሐፍ ቅዱስ ስለሚለን ነው ይሄ ወደዛ ከፍ የምናደርገው ሌላ ሌሎን የጠየቅሽው ጥያቄ ሶሪ ሌላውን የጠየቅሽው ጥያቄ ከባድ አነጋጋሪ ነው በጣም እንረዳለን አሁን ስለ ህጉ ስንማር ስለ ህጉ ስናስተምር ከ
ገባለሁ ህግ አስቸጋሪ ነገር ነው አንዳንድ ነገሮች ላይ እና አይ ካን አንደርስታንድ ማድረግ ይችላል በደንብ የምትናገሪ ነገር ይረዳኛል ምንድን ነው ጥያቄው ያ በዝሙት ገንዘብ ቤተክርስቲያን አትፈቅድም መጀመሪያ ደረጃ በዝሙት ቢለው እንዳልሽው ነው እንጂ ዝሙት ስላደረገ ይፍታት የሚል የለም ሌሎቹ ግን ለምሳሌ አንቺ አሁን የጠቀሽው ጥያቄ ለምሳሌ ያለ ቤተክርስቲያን የተጋቡ ሰዎች እንደገና እንዲያዩ ደግሞ ለምንድን ነው ቤተክርስቲያን እነዛን የምታካታ ወለሻል አሁን ጥሩ ጥያቄ ነው በመጀመሪያ ደረጃ ሁለቱ ይሄ አሁን እኔ አስተማርኳችሁ ጀነራል የሆነ የቤተክርስቲያኑን ትምህርት ጠቅለል ያለ ሀሳብ ፍንጭ ለመስጠት ነው ሰፊ ነው እኔ በደንብ ላውጣካኩም ይሄ ረጅም ሰዓት የሚወስድ ረጅም ጊዜ የሚወስድ ነገር ነው ግን ጠቅለል ያለ እንትን የሰጠዋችሁ ስለዚህ አንድ ወንድና ሴት ሊጋቡ ከፈለጉ መጀመሪያ ማድረግ ያለባቸው ወደ ቆሞስ መሄድ ነው የእያንዳንዱ ሰው ሲትዌሽን ደግሞ ይለያያል አሁን ጥሩ ነው የጠቀስሽው አንቺ አንዳንዱ በሲቪል ያገባ አለ በመንግስት በማዘጋጃ ቤት ያገባ ይኖራል በባህል ያገባ ይኖራል የወለደ ሊኖር ይችላል ምን ያለ ስለዚህ ሰዎች ወደ ቤተክርስቲያን ሲሄዱ መጀመሪያ የተለያየ ስለሆነ ከሰው ሰው ስለሚለያይ ከቆሞሱ ጋር ፐርሰናሊ ከቆሞሱ ጋር ስለ ህይወታቸው በግልጽ መወያየት አለባቸው ከዛ በኋላ ነው ይመጣው አንቺ ያልሽው ነገር ትክክል ነው ቤተክርስቲያኖችን ቦታ ላይ በሲቪል ያገባ በመንግስት ያገባም ሰው ተፋፋና እንካ በትክክል አግባ አትልም እንደዚህ አይነት ትምህርት የለም ቤተክርስቲያን የምትለው አንድ ነገር ቢኖር ምንድን ነው በሲቪል ወይም ደግሞ በምንድን ነው በመንግስት ያገባ ሰው በማዘጋጃ ወይም በመንግስት ወይም በሌላ ወይም በባህላዊ ከቤተክርስቲያን ሳክራመንት አይደለም ነው የምትለው ሳክራመንት የምንለው ቅድም ባልነው መሰረት ክርስቶስ ከፍ ባደረገው መሰረት ሳክራመንት አይደለም የሁለት ሰዎች ውህደት ጥምረት አይደለም እዚህ ሀገር እንዳልኳችሁ ኮንትራት አለ ብዬሻለሁ ይህንን ገበያ የሚመጡ አሉ ኮንትራት ምንድነው ተጋብታችሁ ሚስትር እየሳወራለት የመጀመሪያ ብላ ሚስት አለች ማለት ስል ኮንትራት ነው የፈረም ነው አለ አብረው እኮ ነው የሚኖሩት እና ኦኬ እና አሁን ይሄ ነገ ደግሞ መጥቼ ለአግባ ተክል አይደለም ቢለኝ ኦኬና አይደለም ምለው እንዴ መጀመሪያ እዛ ጋር የጀመርከው ነገር አለ የሄድክበት መንገድ አለ ለምንድን ነው ወደዚህ የሚገባው ዝም ብሎ እኮ ቤተክርስቲያን እዛ ጋር ሚስጥር አይደለም ሳክራመንት አልሆነም አለ እንጂ ከዛ ውጭ የሆነ ሰው ሁሉ እንደፈለገ ማድረግ ይችላል ወይም ይፍታና ልጆቹ ትቶ ይምጣ ሊሆን ይችላል ማለት አይደለም እንሰም አለና ግን ሳክራመንት አይደለም ግን ብለልሽ እና አንድ ሰው በፊግር ካገባ በኋላ ተፋቶ ይበልሽ ስለዚህ በቤተክርስቲያን ህግ ቤተክርስቲያን ስላላሰረቻቸው ብሎም ተክሊል አልነበራቸውም ለዚህ ሰዎች ኢንቫሊድ ነው ተክሊል አልነበራቸውም ጋብቻ ሊኖራቸው ይችላል ተክሊል ግን አልነበራቸው እነዚህ ሰዎች ስለዚህ በስነስርዓት ተለያይተው ሁሉ ነገር አረንጅ ከሆነ በኋላ እሷም በራሷ መንገድ እየሄደች እሱም በራሱ መንገድ ወይም ልጆች ኖሯቸውን ሳይኖ ብቻ በማንኛውም መልኩ እንትን ከተደረገና ስምምነት ካለ ጥርት ያለ ነገር ካለ የአንዱ ህይወት የማይጎዳበት ሁኔታ ላይ ጥርት ያለ ነገር ካለ አንድ ሰው ተክሊል ከማሰር የሚጎደው ነገር የለም የሚከለክለው ነገር ህግ የለም እዚህ ሁለቱ የተለያዩ ነገሮች ናቸው እነዚህ ሁለቱ የተለያዩ እንጂ ተክሊል ስላላሰርክ በጋብቻም በሲቪልም ትጋባቸው የተካትና እና አሰብ ቤተክርስቲያን ስለዚህ ትክክል አይደለም ሌላው ማወቅ የጠየቅሽን ነገር ምንድ ነው የሚከለክሉት ቤተክርስቲያን ለጋብቻ የሚከለክሉት ያሽ ነገር አሁን አላታውታቸውም ግን አንድ በጥያቄዎች ይመጣሉ ብዬ ነበር ልንድ ያለፍኩትና ለምሳሌ ያህል ለምሳሌ ያህል በአማርኛ ምን ይባላል አንድ ጋብቻ ትዳር ዝምድና ካለ ለምሳሌ ዝምድና ካለ ይከለክላል ጥሩ ዝምድና ካለ ይከለክላል አሁን ደረጃ አለው ዲግሪ አለው አንድ ሁለት ሶስት ዲግሪ የሚባል አለው እና እርግጠኛ አይደለሁም አሁን እሱን ምን ያህል ነው ለምሳሌ የአክስትሽን ልጅ ወይም የአክስቱን ልጅ ያጎቱን ልጅ ማግባት አይችልም አንድ ሰው በጋብቻም ከሆነ ደግሞ አለ ደረጃ አለው ወይም ደግሞ ልዩ ፍቃድ ያስፈልጋል ታይቶ ነው እንትን ማለት አራት ሺ ፎርት ግሬድ አራት ግሬድ ድረስ ተቆጥሮ ነው ማግባት የምትችው ከዛ እንትን አይቻልም ግን ምንድነው የሚባለው ኢምፖርተንስ ነው የሚባለው አንድ ሰው ለምሳሌ ሳይነግራት እኔ አሁን ያጋጠመኝ አለ እዚህ ሀገር የድሮ ነው ከድሮ ትዳር
ከሀያ ዓመት በፊት የተጋባች ሴትዮ መጣ አናገረችኝ ነገር አለ ከባለቤቴ ጋር አንድን ቀን አብረን ተኝተን አናውቅም አለችኝ። በተክሊል የተገባ ነው ግን ከተጋባንበት ቀን ጀምሮ አብረን ተኝተን አናውቅም እና ከዓመት በኋላ ተፋታን። ይሄ የሀያ ዓመት ታሪክ ነው የምትነግረኝ እና ከሀያ ዓመት በኋላ ምትለኛ ላይ ተፋታን። እኔ አሁን አግብቼ ልጆቹ ልጅ ነው የምኖረው ግን በቤተክርስቲያን አላገባውም ምክንያቱም ከእሱ ጋር ቤተክርስቲያን ስለተጋባ ትዳርን በትክክል ሊፈጽም የማይችል የትዳርን ግዴታዎች መብትና ግዴታ በትክክል ጠንቆ በተግባር ላይ ሊያውል የማይችል ሰው ሊያገባ አይችልም። ቤተክርስቲያን ይህንን አትፈጽምም። አንድ ሰው ከማግባቱ በፊት ማወቅ አለበት ማድረግ የሚገባውን ነገር። እንደዚህ እንደዚህ እያለ እንግዲህ አሉ። ይሄ እንግዲህ ፐርሰናል የሆኑ ነገሮች ናቸው እና ሰዎቹ ወደ ቆሞሳቸው ሄደው በቆሞሳቸው ከቆሞሳቸው ጋር ፊት ለፊት ተገናኝተው ተወያይተው የሚያደርጉት ነገር ነው። ከሰው ሰው ይለያል። ያልተመለሰልኝ እንትን ምንድን ነው? እነዚህ በእርግጥ ቤተክርስቲያን አታበረታታም፣ ታበረታታለች እንደማታበረታታ ሰላም ሰላም ብልዩ ዌልካም እንደማታበረታታ ቃልሁኝ ግን እነዚህ ሰዎች እነዚህ በማዘጋጃ ወይ በባህላዊ የሚጋቡ ሰዎች እነዛ ሰዎች ወይ ቤተክርስቲያን ባጠገባቸው አይኖርም ወይም ደግሞ የተማሩት ነገር ወይ የሚያውቁት ነገር ላይኖር ይችላል። ስለዚህ በአካባቢያቸው በሚኖሩት ኑሮ ባኗኗራቸው ያጋጠማቸውን ነገር ነው። ቅድም መጀመሪያ ላይ ስለ ጋብቻ ሲያስተምሩ ጋብቻ በዓለም በሁሉም ሀገራት ላይ ኮመን የሆነ ነገር ጋብቻ ነው ብለዋል እና ሁሉም ደግሞ የራሱ የሆነ በራሱ በሆነ ስርዓት ጋብቻ ያደርጋል፣ የጋብቻ ስነስርዓት ይፈጽማል። ጋብቻ ላይ ባልና ሚስትን አንድ የሚያደርጋቸው መኝታ ነው መኝታ ነው። በእርግጥ በካቶሊክ ቤተክርስቲያን ለየት የሚያደርገው ነገር ምንድን ነው? በቤተክርስቲያን ጋብቻውን ሲፈጸም ያንን ጋብቻ መጀመሪያ በቤተክርስቲያን በተክሊል ስነስርዓቱ ላይ በጸሎት እና በቅዱስ ቁርባን እንትን ከተጀመረ በኋላ የሚጸናው መኝታ ላይ ነው ነው እስከ መጨረሻ ድረስ ኢቭን ቆርበው ፕሮሚስ አድርገው ጨርሰው ማታ መኝታ ላይ ካልተገናኙ ካልተዋሃዱ አንድ ካልሆኑ ያ የቀኑ የጸሎት ስነስርዓት ብቻ እነዚህን ሰዎች እንደማያስተሳስራቸው ነው። እንግዲህ እኔ እስከማውቀው ማለት ካልተሳሳትኩ እና እነዚህ ሰዎች ግን ያው የጸሎቱ ስነስርዓትን እና ያ የቅዱስ ቁርባኑ ስርዓት ምናምን ነው እንጂ የሚቀርባቸው በትክክል ተፈቃቅደው እነሱ በሚገባቸው ቋንቋ ቃል ተገባብተው በመኝታ አጽድቀውታል። የግድ ቤተክርስቲያን ካህን ቆሞስ ምናምን ነገር ላይኖራቸው ይችላል፣ ላያውቁ ይችላሉ። ስለዚህ የእነዚህ ሰዎች ጋብቻ ለምንድን ነው እንደ ኢንቫሊድ ሜሬጅ የሚቆጠረው ነው? ይሄ ነገር አሁንም ቢሆን ለእኔ ይከብደኛል። ምክንያቱም አሁን በአካባቢያችንም ቢሆን አሁን በኢትዮጵያ በምናውቀው ከቤተክርስቲያን ውጭ ያሉ ሜሬጆች ብዙ ናቸው እና አሁን በሌላ እምነትም ከቤተክርስቲያን ውጭ በማዘጋጃ በባህላዊ እንትን ተጋብተው ለቁም ነገር የበቁ ከዛም በኋላም ደግሞ ባለመግባባትም የሚለያዩ ሰዎች ይኖራሉ እና እነዛ ሰዎች ላይ ፎከስ አይደረግም። አሁን ለምሳሌ ጋብቻቸው ቢፈታ ቤተክርስቲያን ያው መጀመሪያውም ጋብቻ እንዳልነበረ እና ግን እኔ የሚሰማኝ ምንድን ነው ጋብቻ ነው። በቃ እነዚህ ሰዎች በመኝታ ተዋህደዋል፣ በህሊናቸው ደግሞ ቃል ተገባብተዋል። ያ ህሊናችን ደግሞ ምንድን ነው? እኛ በህሊናችን ሁልጊዜ የምናደርገው ነገር አሁን አንድ ሰው እግዚአብሔርን የማያውቅ ብለን የምንለው በህሊናው ይፈረዳል ብለን ነው የምንለው አይደለ? ስለዚህ ያ ህሊናችን ምንድን ነው? የመንፈስ ቅዱስ ድምፅ ነው። ስለዚህ ኦኬ፣ እስኪ ለማንኛውም ሳላሰፋው ነገሩ እንዳይዘበራለቅ ከስር ከስር እስኪ የነዚህን ይህንን ነገር እንትን ያላደረገኝን ብንነጋገርበት እና እኔ የእነሱ ሰዎች ጋብቻ ጋብቻ ነው ነው የሚለው ግን ምናልባት ምስጢራትን ለመውሰድ አያስችላቸውም ይሆናል፣ ግን ጋብቻ ነው። እነዚህ ሰዎች አሁን ለምንድን ነው መሰሉት አባ ይህን ነገር የምለው? አሁን ለምሳሌ በቤተክርስቲያን ያልተጋቡ ሰዎች ሲለያዩ ነፃ ናቸው፣ ድጋሚ ጋብቻ መመስረት ይችላሉ። በቤተክርስቲያን በተክሊል ስርዓት የተጋቡ ሰዎች ግን
ተስማምተው መኖር አቅቷቸው ቢለያዩ ሁለቱም መግባት አይችሉም ከሌላ ሰው ጋራ መግባት አይችሉም ምክንያቱም መጽሐፍ ቅዱስ ምን ይላል የተታወን የሚያገባ ያመነዘረ ነው በሚለው ማለት ነው። ስለዚህ እነዛ ሰዎች ለምን ቤተክርስቲያን ነጻ ታደርጋቸዋለች? እነዚህ ሰዎች ለምን ቤተክርስቲያን ነጻ ታደርጋቸዋለች? ምክንያቱም እነዛም ሰዎች ጋብቻን የመሰረቱት በቃ በመሐላቸው ቄስ ስላልነበረ ወይ ቤተክርስቲያን ስላልሄዱ ጋብቻን አልፈጸሙም ማለት እንችላለን። እስኪ ይሄንን ኦኬ እሺ በመጀመሪያ እኔ ያልኩት ጋብቻን ፈጸሙም አይደለም ተክሊል አይደለም ጋብቻ የዓለም ሁሉ ባህል ነው ብያለሁ ግን ነው ከሺህ ዓመት በፊት የኖረ ሺህ ዓመት የሚኖር የትም ወላ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ብንሄድ የምናገኘው ሁሉ ጊዜ የሚፈጸም ነገር ነው ናቹራል ህግ ስለሆነ ማለት ነው ወንድና ሴት ይሳሳባሉ ምንም ጥያቄ የለውም አብረው ሙሉ የሚሆኑት አብረው ሲሆኑ ነው ስለዚህ ጋብቻ ጥሩ ነው እና አሁን አንቺ ያልገባኝ ነገር ጥያቄሽ እነዚህ ሰዎች ጋብቻ ለምን አይቆጠርም ይቆጠራል ለምን አይቆጠርም ይቆጠራል አሁን አንቺ ሁለት ነገር ነው የተናገርሽው እንደሚመስለኝ ጥያቄው የካህን ማጣት የቦታ ችግር ወይም ያለማወቅ ከሆነና እነዚህ ሰዎች አብረው የሚኖሩ ከሆነ እስከ መጨረሻው ድረስ ማድረግ የሚገባቸው ነገር ቢኖር ምንድነው ወደ ቤተክርስቲያን ሄደው ካህን ሲያገኙ ወደ ቤተክርስቲያን ሄደው ያንን ነገር ማጸደቅ ብቻ ነው በነገራችን ላይ ቤተክርስቲያን ከሚስጥራት ሁሉ የሚገርማችሁ ነገር ሌሎቹ ሚስጥራት የሚፈጽሙ ካህናት ናቸው ወይም ካህን ወይ ጳጳስ ነው ወይም ዲያቆን ካህናት ሚስጥረ ክህነት ውስጥ ያሉ ማለት ነው ዲያቆን ካህን ጳጳስ ሜሮን ለምሳሌ በጳጳስ ነው ጥምቀት ዲያቆን እንዲያደርግ ይችላል ካህን ደግሞ የሚያደርጋቸዋል ሁሉንም የሚያደርገው ስድስቱ ሰባተኛው ይሄን ሚስጥረ ተክሊል ግን ካህን ይሁን ወይ ጳጳስ ይሁን ወይ ዲያቆን ይሁን ይሄ ዊትነስ ነው ሰው ሁለቱ ናቸው ጋብቻቸውን የሚፈጽሙት ሁለቱ ናቸው ሀላፊ ለጋብቻቸው ማለት ነው እንጂ ወይ ካህኑ ወይ እንትኑ አይደለም ዊትነስ ነው ስለዚህ ካህንም ያልሆነ ሰው ሊያጋባቸው ይችላል የቤተክርስቲያንን ፍቃድ አግኝቶ ካህን የሌለበት ቦታ ላይ እነዚህ ሰዎች መጋባት ከቻሉ በቤተክርስቲያን በጸሎት ስነ ስርዓት ተደርጎ ምስክር ቆሞ ያ ቤተክርስቲያን የወከለችው ጳጳሱ በጽሁፍ ወክሎት ምንድነው ስሙ ተክሊል ሲያስሩ ቃል የሚገባቡት እነሱ ናቸው እሱ ቆሞ እሷም ቆማ እገሌ ወይ እኔ ወዳለው አፈቅራለው እስከ መቼ እንደዚህ በሀዘን በችግር በደህንነት በሀብት በጤና በህመም እያለች የምትናገረው እሷ ነች የምትፈጽመው እንጂ ወይም እንደ ጌታችን ኢየሱስ እንደ ቅዱስ ቁርባን ስርዓት ህብስቱንም አንስቶ እያለ ካህኑ አይናገር ወይም ወፃ እንደሚያጠምቀው እኔ በአብ በወልድ በመንፈስ ቅዱስ አጠምቃለው የሚላል ካህን እዛ ቦታ ላይ ምስክር ነው ቤተክርስቲያን ወክሎ በእግዚአብሔር ፊት እነዚህ ሰዎች ቃላቸውን ሲሰጣጡ ምስክር ነው ሚስጥረ ተክሊልን የሚፈጽሙ ሁለቱ ባልና ሚስቶች ናቸው ግን ቤተክርስቲያን ፈቅዳ ምስክር መሆን ይችላል ስለዚህ ይሄ ምንም ችግር የለውም ግን ሚስጥር አልሆንም ወደ ሚስጥር ደረጃ አልሆንም ስለዚህ እንደዛ ካደረግን በፍቅ ቅድም ላማ ያለው ጥያቄ ሊመጣ ነው ሰዎች ስለተፋቀሩ ብቻ ምን ነው ምንል ከሆነ ችግር ውስጥ እንገባለን አይደለም ትጉማየት ይችላል ትዳር ምንድነው ብዬ ስጠይቃቸው ትዳርማ ያው በቃ እሷ ሴት ነች እኔ ወንድ ነኝ ያው አብረን ልጅ እንወልዳለን በቃ ያ ደሞዝም ትናንት ስትሉት የነበረው ሲባል የነበረው ማለት ነው ለምንድነው ሰዎች አብሮ የሚኖሩት አውሮፓ ውስጥ ለብቻ መኖር ከባድ ስለሆነ ስለዚህ ሁለት ቢሆኑ የሁለቱ ደሞዝ ምናምን ምናምን ወይም አፍሪካ ውስጥ የትም ቦታም ቢሆን ትክክል ነው ከአንድ ሰው ደሞዝ የሁለት ሰው ደሞዝ ሁለት ሰው ቢሰራ እንትን ይላል እንደዛ ልናጠበው ነው ማለት ነው የትዳርን ትርጉም የጋብቻን ትርጉም እንደዛ ሊሆን ነው ማለት ነው ያ ጋብቻ ተክሊል ግን እንደዛ አይደለም ተክሊል ከዛ ጥልቅ ነው ከዛ ይሰፋል ተክሊል ትልቅ ሚስጥር ነው የእግዚአብሔር ጸጋ የምናገኝበት ተክሊል ሚስጥር ነው ሚስጥራት ነው ክርስቶስ ወደ ሚስጥራት አሳድጎታል እንደ ሚስጥራት ማለት ነው ሰው እግዚአብሔር እንዳደረገውን ሰው አይለየው ብሎ ክርስቶስ ቀድሶታል ጋብቻ መጀመሪያ ጋብቻ ላይ በመገኘት ቃነ ዘገሊላ ሰርግ ላይ ከዛ ደግሞ ስለ ጋብቻ ጥርት ያለ ትምህርት ነው የሰጠው መፋታት እንደማይቻል አንዱን ለአንዱ ሴት እንደሆነ ከመጀመሪያ ጀምሮ እግዚአብሔር ሲፈጥራቸው እንደዚህ አድርጎ እንደሆነ ስለዚህ እነዚህ ሁለቱ ይለያያሉ አሁን ጥያቄው ያንቺ ነገር ምንድነው ያንቺ እንትን እንደሚመስለኝ በሩቅ ቦታ እነዚህ ሰዎች በተክሊል የታሰሩ ሰዎች ቢፋቱ ማግባት አይችሉም እነዚህ ሰዎች ግን ቢፋቱ ማግባት ይችላሉ አይደለም እነዚህ
ነጭና ጥቁር አድርገን አይደለም ማየት ያለብን ቅድም ይያለው ይሄ ተክሊል ጥልቅ ነው ሰፊ ነገር ነው ብዙ አሁን ከመናወራው በላይ አለ ስለዚህ ፐርሰናል ነገር ነው ሁለት ሰዎች እያንዳንዱ ተክሊል ተራ በተራ ከቆሞሳቸው ጋር ወይ ከካህኑ ጋር ሄደው መወያየት ያለባቸው ነገሮች ናቸው እንዴ ሁለት ባልና ሚስቶች ተጋብተው በባህል ድበልሽና በባህል ተጋብተው አብረው ይኖሩ እንዴ ለትዳር ለምሳሌ እንትን ያስፈልጋል ምንድነው ስሙ ነፃ ፍሪ ዊል ያስፈልጋል አንዲት ሴት ለምሳሌ በግዴታ አለማግባቷን በጥቅም ተይዛ አለመሆኑን በተለይ ስንት አሉ አይደለም እንዴ በጥቅም ተይዘው የሚያገቡ ምርጫ ስለሌላቸው የሚያገቡ ወይም ካላገባሽ እንደዚህ ያደርጋሉ እየተባሉ የሚያገቡ አሉ ይሄ ታሪክ የምናውቀው ነው አፍሪካ ውስጥም ድሮ ካለመው ገጠር ውስጥም ገና የሚፈጸም ነገር ነው ወይም ልጅን ለልጄ ተብሎ ተሰጣተው ነው ወይም ደግሞ እሱ መርጦ እሷ ማትፈልገውን የምናገባበት ነው ብዙ ነው ሰፊ ነው ስለዚህ እዚህ ላይ ደግሞ ፍሪ ዊልም ያስፈልጋል አንድ ሰው በነፃ ፍላጎቱ ወዶ ፈቅዶ መርጦ መሆን አለበት ከዛም በላይ ግን ማወቅ አለበት ያ ሚስጥር ምን እንደሆነ ማወቅ አለበት ስለዚህ ነው እኔ ለትዳር የሚሆን ተሰዎችን ሳስተምር ታውቃላችሁ ምን ይያደረጋችሁ ምን ይገባችኋል ምን እንደሆነ በሲቪል ሲቪል ሎው የምትጠቀሙ ጋብቻ ላይ ሲቪል ሎው በጣም ቀላል ነገር ነው ተጋባላችሁ አብራችሁ ኑሩ ተስማሙ ካልሆነ ደግሞ ያው በህግ ደግሞ ትፋታላችሁ ይላችኋል ህግ ስጋዊ ነው በስጋዊ መንገድ ያልቃል እሱ ዓለማዊ ነው በዓለማዊ መንገድ ያልቃል ይሄ ግን ተክሊል ነው ሰማያዊ ነው በሰማያዊ መንገድ እግዚአብሔር ያሰረውን ነገር መፍታት አንችልም እና ያ ነው ልዩነት ያለው እዛ ላይ ነው እኔ እንደምስለኝ እና አስቸጋሪ ነው ተክሊል ነገር ከባድ ነው በርግጥ ብዙ የሚያሳዝኑ ወይም ደግሞ የሚከብዱ ነገሮች አሉ ለምሳሌ አንድ ወንድ አንድ ሴት ካገባት በኋላ በወሩ ወይም በሁለተኛው ወሩ በተክሊል አግብቷ አወጣታለሁ ብሎ ሁሉ ነገር አለቀ በኋላ በወሩ ወይም በአመቱ ወይም በሁለት አመቱ ጥላው ብትሄድና እንትን ብትል እሱ እድሜ ልኩን ሳያገባ እንዲኖር እንትን ማድረግ ሀርሽ ነው በጣም ከባድ ህግ ይመስላል ግን ይሄ ክርስቶስ የሰጠው ነገር ነው እና ወይም ደግሞ እኛ እንግዲህ ልክ እንደ ሙሴ ስለ ልባችሁ ግድዛዜ ይለን ህጉን እንግዲህ ወይ እናላላው የሚለው ነገር ነው እና ቀደም ላማም ሲናገር የነበራቸው ነገሮች አሉ ስለ ፖፑ ጠቅሶ ያላቸው ነገሮች አሉ ግን ይሄ ሰፋ ያለ ነገር ነው ታቶ አይኖነው እንግዲህ ምን ያህል እንዳስረዳሁሽ አላቅም ግን እምትዩ በደንብ ገብቶኛል ግን ተክሊል አይደለም አንድ ነገር እኔም አንቺ መስማማት ያለብን ነገር ቅድም ባስተማርኩት መሰረት ከመጀመሪያ ጀምሬ ማለት ነው ኦሪጂናችን ምንድን ነው ማንነኛ ዴስቲኒያችን ምንድን ነው ከዚህ ሶስቱ ጋር አያይዤ ባመጣሁት ተክሊል ትምህርት መሰረት ግን ይሄ ተክሊል አይደለም ይሄ ጋብቻ ነው አብሮ የሚኖር ስምምነት ነው ፍቅር ነው አዎ ፍቅር ነው ፍቅር ግን አንቺ የምትይው ፍቅር ግን ጠባብ ነው እኔ ወዳለው እኔ ወድሻለው የሚል ፍቅር ነው ለምትሻል የምችለውን ሁሉ አደርጋለሁ ግን እኛ እኔ እግዚአብሔር አይደለሁም ይኸው ተወሰነ ጊዜ ላይ ትግስቴ ሲያልቅ በቃ የራስሽ ጉዳይ የምትይው ፍቅር አይደለም መሆን ያለበት ጥርቅ ነው መጽሐፍ ቅዱስ ላይ እንደምናገኘው ጳውሎስ እንደሚያገናኘው ማለት ነው ያ ነው ስለዚህ ሁለት ክርስቲያኖች ሲጋቡ የስ ብለው ቃላቸውን ሲሰጡ ቤተክርስቲያን ውስጥ አዎ በፍቅር ክርስቶስ ፍቅር ተምሳሌ ታረጋጋሳችን ለእናንተ እንሰጣለን ነው አዎ በእኛ ውስጥ ፍጹም ፍቅር ፍጹም መዋደድ በእኛ በፍጹም ፍቅርና ፍጹም መዋደድ በእኛው ሰዎች የክርስቶስን ፍቅር እንዲያዩ ጥረት እናደርጋለን ነው አዎ እስከመጨረሻው በፍጹም ፍቅር በመዋደድ ክርስቶስ በምን አይነት ፍቅር እንደወደደን ለዓለም እናሳያለን ነው በጣም ኃላፊነትም ያለበት ነገር ነው ገብቶሻል የሁለት ሰዎች እንደምንለው የመዋደድ ጉዳይ ነገር ብቻ አይደለም የክርስቶስና የቤተክርስቲያን ፍቅር ብሎ ጳውሎስ በዘጠኝ መሰረት እንትን የሚል ነው አሁን ቦይ ቃርዚ ምን እንደሚለኝ ደግሞ they can find out if there are some grounds of anon አው ጋብቻ እንትን ሊደረግ ይችላል ሊፈታ ይችላል ህጎች አሉ የሚፈታባቸው አንዳንድ ነገሮች አሉ 100% ጋብቻ ታስሯልና መፍታት አይቻልም የሚል አይደለም ግን አለ ይሄ ደግሞ በቤተክርስቲያን ህግ የሚደረግ ነገር ነው ወደ ቤተክርስቲያን ቀደም እንዳልኩት ያቺ ሴትዮ ባሌ ጋር ግንኙነት አድርጋ አላቅም እንዳለች እሷን ወደ ሀገረ ስብከቱ መራዋት እዛ ኮርቱ የራሳቸው አላቸው በዛ ኮንታክት አድርገዋት እንትን እንዲሉ እና ጋብቻ እንትን የሚልበት መንገድ አለ እኛም ደግሞ በዛ በሰማያዊ ሚስጥር ላይ ሰው በምስጥሩ ሂደት ላይ እና ሂደቱ ላይ እንድንሳተፍ ስለፈቀደ
ያ የሰው መፍጠሩን ሱታፌ ኑርነት እንዲኖረው እኔንና እናንተን የዛ የትልቁ የሰማያዊ ምስጢር መሳሪያ አድርጎ ፈጠረ። ያንን ደግሞ የእውነት እግዚአብሔር ፍቃድ ነው፣ እግዚአብሔር የመረጠው መንገድ ነው ልንል የምንችለው በተክሊል ስንታሰር ብቻ ነው። ተክሊልን ስናደርግ በእግዚአብሔር ፊት፣ በመንበረ ታቦቱ ፊት፣ በቤተ ክርስቲያኑ ፊት ቃል ስንገባለት ነው። እኔ የዛ ፍሬ ነው። ሁላችንም የቃል ኪዳን ፍሬዎች ነው፣ የተክሊል ፍሬዎች ነው። እኔ የሚገባኝ እንደዚህ ነው። የሰው መፍጠር ሂደት እግዚአብሔር በእኔና በሚስቴ ላይ አደረገ፣ አከናወነ ነው። ያ ደግሞ ትልቁ የመከናወኛው ሚስጥር ደግሞ ጋብቻው አይደለም፣ ተክሊሉ ነው። ስለዚህ ተክሊል በእንደዚህ አይነት ዴፊኒሽን ውስጥ እንረዳው። ከተክሊል ውጭ የሚደረጉ ብዙ ነገራቶች አሉ፣ እናውቃለን። ኢሮፕ ላይ ነው የምንኖረው። በዝሙት እየተኖረ እኮ ነው ፓርትነርሽፕ የሚባለው። እየተሰረቀ እየተዋሸ እኮ ነው ቢዝነስ ነው የሚባለው። እኛ ግን የዚህ አይነቱን ነገሮች ላይ ተሳታፊዎች አይደለንም። እኔ ራሴ የማቴዎስ ወንጌልን ምዕራፍ 19 ኢየሱስ ክርስቶስ ምንድን ነው ያላቸው? ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። አሁን ከጥንት አልነበረም፣ ፍቺ አልነበረም፣ ግን ስለ ልባቸው ድንዛዜ ፈቀደላቸው። ኦኬ፣ ቀጥሎ ይላል፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል። አንድ ኤክሰፕሽን እዚህ ጋር አስቀምጧል። ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ የተፈታችውንም የሚያገባ ያመነዝራል አላቸው። አሁን እንግዲህ እኛ ዝሙትን ዝሙት ማለት ማመንዘር ማለት ምን ሆነ? ከባሉ ወይም ከሚስቱ ከባሏ ወይም ከሚስቱ ውጪ ሄደው የሚያመነዝሩትን ወይም ደግሞ ግንኙነት የሚያደርጉትን ነው አደላ? ያመነዝራሉ ብለን የምንመላ። ስለዚህ እንደዛ ከሆነ ኦኬ፣ ይሄኛው በይቅርታ ሊታለፍ ይችላል። ለምን የተክሊልን ወይም የጋብቻ ሚስጥርነት ድርተን እኛ በክርስቶስ ስንኖር ክርስቶስ ያን ያህል የይቅርታን መንፈስ ወደኛ ካመጣ እኛ ደግሞ ክርስቶስን መስለን የምንሄድ ከሆነ እኛም የበደሉን ይቅር እያለ ተክሊሉን ከማፍረስ በይቅርታ አብሮ መኖር፣ ይሄ ጥሩ ክርስቲያናዊ እንትን ነው፣ የሚመረጥ ነው። ግን አሁን ይህ ነገር እንዲያፋርሰው እኔ እንዳለ ምንድን ነው ከተክሊል አሁን ይሄ ከተክሊል ውጭ ያሉትን ጋብቻዎች በቤተ ክርስቲያናችን እንደ ዝሙት ነው የሚቆጠረው። ይ እነሱ ቤተ ክርስቲያን መሄድ ስላልቻሉ ወይንም ደግሞ ቤተክርስቲያን የማያውቁ ሰዎች ስለሆኑ የእነሱ የጋብቻ ህይወት ኦኬ ተክሊል አይደለም፣ ግን ዝሙት አይደለም። ምናልባት እኮ እዛ ጋር ያሉት ሰዎች እሷ ከባሏ ባሏም ከሚስቱ ውጭ አያውቁ እና ቤተ ክርስቲያን ግን የምታስቀምጠው ምንድን ነው? እነሱን ካልሆነ በስተቀር ለማለት ነው እንጂ በጋብቻቸው ውስጥ በተክሊል ህይወት እየኖሩ በተክሊል ህይወት ውስጥ ስህተት የሚፈጽሙትን አላለችም ቤተ ክርስቲያን። ቤተ ክርስቲያን የምትለው እነማንና የመጽሐፍ ቅዱስ የሚለው እነዛን ከተክሊል ውጪ በሆነ መንገድ ጋብቻ የፈጸሙትን እነሱን ለማለት ነው። እነሱ መፋታት ይችላሉ እና ዛት ሚንስ በቃ የእነሱ ህይወት የዝሙት ህይወት ነው ማለት ነው። እና ያ ደግሞ አይደለም። እኔ አሁን ይህንን አልቀበለውም። ይሄ ነው ጥያቄ የፈጠረብኝ። ለምን እነሱ እነዛ ሰዎች ቅድም እንደጠቀስኩትኝ አሁን አንተ የኖር ወይም ኤግዛምፕል ሰጥተሃል። ኖር ዝሚኖር ሰው እና እንደዚህ ትልቅነት ምናምን አስረድተህናል። ኦኬ፣ እኔም የማምንበት ነው፣ ትክክል ነው። በቃ ተክሊል ትልቅ ሚስጥር ነው፣ ያስፈራል። ለዛም ነው ካቶሊኮች ቶሎ ማናገባው። ብናገባም በቃ ከገባን በኋላ መውጫ የለውም፣ ተምረን በስነ ስርዓት ገብቶ
ስትሆን ነው የምንማረው። ልክ አሁን እንደምንነጋገረው ማለት ነው። በጣም ከባድና የትኛውም ጋብቻ ውስጥ ሄደህ ካየህ ማለት በቴክኒክስ ሜሬጅ ውስጥ ካየህ ካቶሊክ ፓርቱ ነው የሚጎዳው። ምክንያቱም በተክሊል ከተጋቡ በኋላ ይለያያሉ። ከተለያዩ በኋላ ካቶሊኩ በቃ የተጎዳ ህይወት ነው የሚኖረው። ያኛው ግን ነፃ ነው። እና አዎ በቃኛ የተክሊል ትልቅነት ምስጢሩን ከባድነት ተረድተን ነው የምንገባው። ግን እነዚህ ሰዎች እኔ ለመጥቀስ ቁጥኝ ቅድምም እነዚህ ከቤተክርስቲያን ውጭ በጋብቻ የሚኖሩ በባህላዊና በማዘጋጃ የሚኖሩ አንድ ሰው ሲወለድ ጀምሮ ቤተክርስቲያን ሄዶ ስለ መጽሐፍ ቅዱስ ማንም ሳይሰብከው ምንም ነገር የእግዚአብሔር ቃል ሳይደርሰው በካልቸራል ላይፍ ውስጥ በአካባቢው ሊተሳሰር ይችላል። እነዚህ ሰዎች ደግሞ ተከባብረው ተፋቅረው ሊኖሩ ይችላሉ። ለያምን ህዝብ ሊሰሩም ይችላሉ። ግን በዚህኛው ክፍል ኢንተርፕሪቴሽን በእኛ ቸርች ትርጉም በእኛ ቸርች አተርጓጓ ይሄንን ቃል ልክ ይሄ በዝሙት ምክንያት የሚለውን የእኛ ቤተ ክርስቲያን እነሱ ነው የምታቀርበው፣ እነሱን ለማለት ነው ትላለች። እኔ ደግሞ ለምን እነሱ እንዲያውም የተሻለ የቅድስና ህይወት እነሱ ጋር ሊገኝ ይችላል። ስለዚህ እነሱ በዚህ ቃል መወከል የለባቸውም፣ ቤተክርስቲያን እነሱን በዚህ ቃል መወከል የለባትም ነው የኔ አቋም ማለት ነው። እና እንግዲህ ይህን ነገር ምን ሊፈተው ይችላል አቅም የኔ ምናልባት ከዚህ በፊትም ተናግሬያለሁኝ የረጅም ጊዜ ጥያቄ የሆኑ ኖሯል ይሄ ለማለት ነው። ከዛ ውጪ በሚስጥረ ተክሊል ዙሪያ የተናገርከው የይቅርታ ልብ ምናምን ያልከው ሁሉንም ነገር አክሰፕት በቃ ሁሉ ነገር ተቀበለኝ ይቀበላል። ልክ ነህ። እንደ ክርስቲያን ስንኖር ሁሉ ነገራችን እንደ ክርስቶስ መሆን አለበት። ክርስቶስ ያደረገውን ነገር ሁሉ እኛም እየተከተልን እንደ ክርስቶስ የክርስቶስ ተከታዮች እስከሆንን ድረስ በቅድስና በንጽህና ይቅር ባይ ሆነን መኖር እንዳለብን እናምናለን። እኔም አምናለሁ ትክክል ነው።